سلام تينا استلمو لتماروچاچ اندي سنبتاچو ببالفو ليسن 6 انگري هاو تو يوز بارتس اوف ذا مايكروسكوپ يميلون لمايت موكرن نبر انگري ياندالو ني مايكروسكوپ اكالات انديت بقدم تكتل اندمنتقم ببالفو ليسناچن لمايت موكرن زاري دگمو انگري بليسن 7 የምናየው handling and using the compound light microscope እንዴት compound light microscope በቅደም ተከተል እንዴት እንጠቀማለን በቅደም ተከተል አጠቃቀሙን እናያለን ማለት ነው there is our lesson objectives at the end of this lesson students will be able to explain how to use the compound light microscope and then describe procedures how to use the parts of the microscope milon gidi kawlum kenata tamaroch yitabekal malatno the procedures to use the parts of the microscope gidi microscopeun gidi kemejemeriya ske meterasha bekedem teketel ndit no menetekemo yatekaqem siltachin zediyachin min imeslal milon no gidi bekedem teketel yemnayo malatno bemejemeriya yemnayo be careful when using or carrying the microscope from the cabinet gidihim ndinno bemejemere menarego microscope ke tekemetebet bota endit no menizew behulet jjachin ke tekemetebet cabinet bandenya wjjachin mayajawun nizallen belela wjjachin demo kesre yallon mekemechawun deggefen ndayigej tebeken experiment wedemin serabet table wasden bekesta enaskemtallen malatno huletenya procedure carry the microscope properly always grip the microscope by the arm and put your hand beneath the base and take it not to be bumped against anything ይሄ ማለት ምንድነው ሁለተኛ እንግዲህ በሁለት እጃችን ይዘን ከካቢኔት እናወጣ ከምንም አይነት ነገር ጋር እንዳይገጭ በጥንቃቄ ቀጥ ብለን ነው እናስቀምጠው ማለት ነው ሶስተኛ ጋር ስንመጣ make it sure that the slide is clean and dry it before putting it on the stage እንግዲህ ምንድነው ሶስተኛ ላይ የምናየው እንግዲህ ማይክሮስኮፕን ካስቀመጥን በኋላ ስላይዱ ክሊን መሆኑን ንጹህ መሆኑን እና ደረቅ መሆኑን ስቴጅ ላይ ከማስቀመጣችን በፊት በደንብ አድርገን አጥድተን ነው እናስቀምጠው ማለት ነው then always focus on large power for objective lens first እንግዲህ ስላይዱን ስቴጅ ላይ ስድት አድርገን ካስቀመጥን በኋላ ስፔሲመኑን ፎከስ እናረጋው ምንድነው በመጀመሪያ ላር ኦብጀክቲቭ ፓወር ነው ምንጠቀመው ማለት ነው ምንም እንኳን ሃይር ኦብጀክቲቭ ፓወር ቢያስፈልገንም የመጀመሪያው ስቴፕ የሚሆነው ምንድነው ዝቅተኛውን ፎር ታይምስ ኦብጀክቲቭ ሌንስ ነው ምንጠቀመው ማለት ነው መጀመሪያ በሱ ነው አድጀስት ያደረገን ምንሄደው አምስተኛ ላይ ያለው ፕሮሲጀር ፎከስ ዊዝ ላርጀር ኮርስ አድጀስትመንት ነው ፈርስት ዘን ዩዝ ዘ ፋይን አድጀስትመንት for sharp focusing for detail focusing ያንስተኛ ላይ እንግዲህ ምን ያመን እንደው lower objective power adjuster ገና ከዛ በኋላ course adjustment እንጠቀማለን ማለት ነው course adjustment እንጠቀመው ምንድነው stage ወደ ላይና ወደ ታች ለማረግ ይጠቅመናል then ልክ ያንን ካስተካከለን በኋላ the fine adjustment knob ጥርት ያለ ምስል እንዲታየን ቀስ ሲያልን እናንቀሳቀሰዋለን ማለት ነው fine adjustment የፋይናል አድጀስትመንት ወነ ጠቀሜታ ምንድነው ጥርት ያለ ምስል እንድናይ ቀስ ይየርን ያታመምን በትግስት ስናንቀሳቀስ ምስሉን ቀስ ብሎ ጥርት አርጎ ያታየናል ማለት ነው ቀጣዩ ስቴፕ put the slide at the middle of the field of view for high magnification እንግዲህ ይሄ ምንድነው ስላይዱን at the center point of view ማስቀመጥ አለብን ማለት ነው መሃል ላይ ነው ላይት የሚያገኘው ፓርት ላይ መሃል ላይ ነው ስላይዱን እናስቀምጠው ምክንያቱም እዛ ጋር በትክክል ማግኒፊኬሽኑን እናገኘው መሃል ላይ ስናስቀምጠው ነው ማለት ነው ስለዚህ ይሄንን ፕሮሲጀር በአግባቡ መጠቀም ሌላኛው ቀጣዩ ስቴፕ change the higher magnification power lens after utilize the lower objective lens እንግዲህ በመጀመሪያ ስቴፕ ትንሽኛውን ዝቅተኛውን objective lens ነው የተጠቀምነው ከዛ በኋላ ደግሞ ፕሮሲጀሩን ተጠቅቀን ወደ higher magnification power adjust እናደርጋለን ማለት ነው ማይክሮስኮፓችንን ማለት ነው እዚህ ጋር ግን ምንድነው የምንጠቀመው እዚህ ጋር ደግሞ we use immersion oil only with the higher magnification power objective lens ለዚህ higher magnification power oil immersion እንጠቀማለን ማለት ነው oil immersion ያስፈልጋል
we use only one drop of oil. ልክ በአንድ ማንኪያ ጠብታ ለዚህ ለሃየር ማግኒፊኬሽን ፓወር 100 ጊዜ ብሎ የሚያሳየው የትልቀኛው የኦብጀክቲቭ ፓወር ሌንስ በምንጠቀምበት ሰዓት 1 ድሮፕ ኦፍ ኦይል ጠብ እናረጋለን ማለት ነው። ይሄ የሚያስፈልገው ለምንድን ነው? ምስሉን ጥርት አድርጎ ለማሳየት ያግዘናል ማለት ነው። ያግዘናል። The other tip, always focus by moving the lens and the specimen further apart. Never close to each other. ይሄ ማለት ምንድነው? አንድን ምስል በማይክሮስኮፕ በምናይበት ሰዓት ስቴጁን ስፔሲመኑን እና ሌንሱ በጣም ክሎዝ መሆን የለበትም፣ አንድ ላይ መጣበቅ የለበትም ማለት ነው። መራራቅ አለበት። By using coarse adjustment ነው ስቴጁን ወደ ታች ወደ ላይ ከፍ ዝቅ እያደረግን በጣም እንዳይጠጋጋ ጥርት ያለ ምስል እስከምናይ ድረስ ስቴጁን በcoarse adjustment ሙቭ እናረጋለን ማለት ነው። up and down ወደ ላይ ወደ ታች ልክ ስፔስ ተጠብቀን አስተካክለን ፎከስ ለማድረግ እንዲመች በጣም መጠጋጋት እንዳይኖርበት አድርገን ነው ፎከስ የምናደርገው ማለት ነው። Then never touch the surface of the lens with finger or anything else. እዚህ ጋር ማይክሮስኮፕን በምንጠቀምበት ሰዓት የሌንሱን እነዚህ ኦብጀክቲቭ ፓወር ኦብጀክቲቭ ሌንሶች አሉ ላ ሚድል እነዚህን በምንጠቀምበት ሰዓት ምንድነው የሌንሶቹን ጫፍ በጣታችንም ሆነ በሌላ ማንኛውም ነገር መንካት የለብንም። የምንነካው ከሆነ ሌንሱ በትክክል ፎከስ ሊያደርግልን ይችላል ማለት ነው። ያን ማየት የምንፈልገውን ኦብዘርቭ ማድረግ የምንፈልገውን ነገር ስለሚከልለው በደንብ አድርጎ ያን ነገር ፎከስ ሊያደርግልን ስለማይችል ስንጠቀም መጀመሪያውን ንጹህ መሆኑን በደንብ አድርገን እናጸዳለን ማለት ነው። በእጃችንም መንካት አይኖርብንም ማለት ነው። ይሄ እንግዲህ ጥረት ያለ ምስል ለማሳየት ይጠቅመናል ማለት ነው። The other step, lower the stage and then remove the slide when you finish. እንግዲህ አሁን ከመጀመሪያ ጀምሮ ማይክሮስኮፑን ከቦታው አመጣን አስቀምጣን ሶኬቱን ነጥለን መብራት ላይ ሰክተን መብራት አብርተን እንግዲህ የምንፈልገውን ነገር በላር ኦብጀክቲቭ ሌንስ ማየት ሞክረናል። ፕሮሲጀሩን ጠብቀን እንግዲህ ማየት የምንፈልገውን ነገር በሃየር ኦብጀክቲቭ ሌንስ በኦይል ኢመርጅን ፕሮሲጀር ጠብቀን ካየን በኋላ ይሄ እንግዲህ የመጨረሻው ስቴፕ ምንድነው? ስቴጁ ወደ ነበረበት ቦታ ላይ በኮርስ አድጀስትመንት ኖ ወደ ነበረበት ማስቀመጥ አለብን ማለት ነው። ከጨረስን በኋላ ማየት የምንፈልገውን ነገር ፎከስ ማድረግ የምንፈልገውን ነገር ከጨረስን በኋላ ወደ ታች ዝቅ አድርገን ወደ ነበረበት ላወር ፕሌስ አስቀምጠን ከዛ በኋላ ምንድነው የምናደርገው? ስላይዷን እናወጣታለን ማለት ነው። ስላይዷን እናወጣታለን ማለት ነው። ይሄ እንግዲህ ምንድነው እንዳይገጭ ግጭት እንዳይፈጠር ያግዛል ማለት ነው። The next step, always place the four objectives over the stage and be sure that the stage is at its last position before putting the microscope away. እንግዲህ ምንድነው ቀጥለን የምንከተለው ስቴፕ? ኦብዘርቭ ማድረግ የፈለግነው ነገር ኦብዘርቭ አድርገናል። ስቴጁን አት ላር ስቴጅ ላይ ታች ወርታች ዝቅ አድርገን ስላይዱን አወጥተነዋል። ስላይዱን ካወጣን በኋላ ምንድነው የሚከተለው ስቴፕ? ልክ ማይክሮስኮፕ ኦብጀክቲቭ ፓወር ሌንሶቹን በቦታው እንመልሳለን ማለት ነው። በቦታው እንመልሰው በዝቅተኛው ዘ ላስት ኦብጀክቲቭ ሌንስ ነው ማለት ነው። ቦታው መልሰን ልክ በስቴጁ ቀዳዳ ስትሬት ላወር ኦብጀክቲቭን ነው የምናስቀምጠው ማለት ነው። ማይክሮስኮፓችንን ከማስቀመጣችን በፊት ወደ የመጀመሪያው የሚቀመጠው ላወር ኦብጀክቲቭ ሌንስ ነው ማለት ነው። ዘን ዋት ኢዝ ዘ ኔክስት ስቴፕ? ኦልዌይስ ተርን ኦፍ ዘ ላይት ቢፎር ፑቲንግ ዘ ማይክሮስኮፕ አዌይ። እንግዲህ መጀመሪያ ስንጠቀም በሁለት እጃችን አመተን ቴብል ላይ ካስቀመጥን በኋላ እንግዲህ መብራት አብርተን ነው ፕሮሲጀሩን የምንቀጥለው። ስቴፕ ባይ ስቴፕ ማይክሮስኮፓችንን የምንጠቀመው። አሁን ደግሞ ሰርተን ከጨረስን በኋላ ማይክሮስኮፑን ከማስቀመጣችን በፊት ምንድን ነው የሚደረገው? ይቺ ፓወር በተን አለች፣ ይቺ የላይት እሷን ፓወር ኦፍ ማድረግ አለብን ማለት ነው። ተርን ኦፍ ማድረግ አለብን። ዘን ከዛ በኋላ ምንድን ነው የምናደርገው? ኦልዌይስ ሪተርን ዘ ማይክሮስኮፕ ቱ ኢትስ ኮሬክት ካቢኔት። እንግዲህ ይሄንን ከጨረስን በኋላ ሶኬቱን ምን እናደርጋለን? እንጠቀልላለን። መብራቱን የማይክሮስኮፑን ይሄ ፓወር በተን ላይት ፓወር በተን ከዘጋን በኋላ ሶኬቱን እንደነበረው አድርገን ማይክሮስኮፑ ላይ እንጠቀልላለን ማለት ነው። ከጠቀለልን በኋላ ዘን ምንድን ነው የምናደርገው? ማይክሮስኮፑ ቀድሞ ወደ ነበረበት ቦታ በጥንቃቄ ልክ መጀመሪያ ከካቢኔት ስናወጣ
እንዳያዝነው ሁላ አሁንም እንዳይገጭብን ጠብቀን እንዳይገጭብን ጠብቀን ወደ ነበረበት ቦታ መሸፈን ካለበት ሸፍነን ካልተሸፈነም ደግሞ እዛው ወደ አነሳንበት ቦታ በሁለት እጃችን ቀስ ብለን ይዘን እናስቀምጣለን ማለት ነው። እንግዲህ እዚህ ጋር ምንድነው ቤተ ሙከራ ትሄዱና እናንተ ተማሪዎች ይሄን እዚህ ጋር ያየነውን ስቴፕ ያንዳንዳቸውን ፕሮሲጀርስ እንዴት ነው ማይክሮስኮፕንም የምንጠቀመው ይሄንን አሁን ቤተ ሙከራ ሄደን በተግባር ያንዳንዳችሁ ይሄን እዚህ ጋር ያየነውን ቤተ ሙከራ ሄደን እናያለን ማለት ነው። ዛሬ እንግዲህ የምናየው how to handle the music compound light microscope microscope እንግዲህ በቀደም ተከተል በፕሮሲጀር እንዴት እንጠቀማለን ነው። መጠቀም ስንፈልግ ከተቀመጠበት ቦታ ካነሳስ ጀምሮ ከመጨረሻው ድረስ ተጠቀምን በኋላ ቦታው እስከምንመለስ በምን አይነት መልኩ ነው የምንጠቀመው የሚለውን ነው በቀደም ተከተል የምናየው ማለት ነው። እንግዲህ ማይክሮስኮፑ ከተቀመጠበት ቦታ የምናነሳው በሁለት እጃችን እንደዚሁ እንደታሸገ በሁለት እጃችን ተሸክመን ማጃውን ባንድጃችን ቤዙ ደግሞ ከፍል ባንድጃችን ይዘን ልክ መስራት ወደ ምንፈልግበት መጠቀም ወደ ምንፈልግበት ቦታ እንደዚህ እናስቀምጣለን። እንደምታዩት እዚህ ጋር አዋራ እንዳይወጭሽው ጽዳት ሊጠበቅ ለተናው ሊጠበቅ እንደዚህ አሽገናል አንደስተን አስቀምጣለሁ። ከዛ በኋላ እዚህ ጋር እንግዲህ ሶኬቱ ተጠምጥሟል። ሶኬቱ እንደዚህ እናላቀቃለን። ሶኬቱን ካላቀቀን በኋላ እዚህ ጋር ላይት ሶርስ አለ። እዚህ ላይት ሶርስ ስር እንደዚህ ሶኬቱን እናገናኛለን ማለት ነው። ከላይ ካገናኘን በኋላ ቀጥታ የምናደርገው ምንድነው እዚች ጋር ማብሪያ ማጥፋለች ሷን እናበራታለን ማለት ነው። ስናበራ እዚህ ጋር ላይት ይበራል። ባለፈው እንግዲህ በትምህርታችን እያንዳንዱን የማይክሮስኮፕ አካል ከላይ እስከታች ድረስ ለማየት ሞክረናል ታስታውሳላችሁ ማለት ነው። ዛሬ እንግዲህ የምናየው እንግዲህ አንድን ፌን ወይም ደግሞ አንድን ኦብጀክት እንዴት ነው ኦብዘርቭ እናደርገው ጥናት ለማድረግ ስንፈልግ ኦብዘርቭ ማድረግ ስንፈልግ አጠቃቀማችን ኬት ነው የሚጀምረው የሚለው ነው የምናየው ማለት ነው። እንግዲህ ሶኬት ሰክተናል ከኤሌክትሪክ ሶርስ ጋር። ከዛ በኋላ ላይት አብርተናል። ላይት ካበራን በኋላ ወደ ስላይድ ነው የምንሄደው ማለት ነው። እዚህ ጋር እንደምታዩት ሁለት አይነት ስላይድ ነው ያለው። አንደኛው ስላይድ የተዘጋጀ ስላይድ ነው በራሱ። እዚህ ጋር እንደምታዩት ሞኖኮት ሩት ሳምፕል ነው እዚህ ጋር በራሱ የተዘጋጀ። እዚህ ጋር እንደምታዩት ሁለተኛው ደግሞ እኛ ራሳችን የምናዘጋጀው ስላይድ ነው ማለት ነው። እዚህ ጋር እቺ ስላይድ ናት። እቺ ስላይድ ንጹህና ደረቅ መሆን አለባት። አንድን ሳምፕል ኦብዘርቭ ለማድረግ ስንፈልግ ጽድት አድርገን ካስቀመጥን በኋላ ማየት የምንፈልገውን ሳምፕል እዚች ላይ ጠብ እናደርግና ስቴን እንጠቀማለን። ስቴን የተለያዩ ስቴኖች አሉ። እነሱን በላዩ ላይ ከተጠቀምን በኋላ እዚህ ጋር እንደምታዩት ከቨር ስላይድ አለች። እቺ ከቨር ስላይድ ናት። እችን ከቨር ስላይድ እዚህ ላይ ያዘጋጀነው ሳምፕል ላይ ቀስ ብለን እንደዚህ ቀስ ብለን ኤር በብል እንዳይገባ አድርገን ያንን ሳምፕል ካስቀመጥን በኋላ ቀስ ብለን እንደዚህ በዚች ከቨር ስላይድ ከተጠቀምን በኋላ ስቴጅ ክሊፕ ላይ እናስቀምጣለን ማለት። ነገር ግን እኛ አሁን እዚህ ጋር የምናየው ሳምፕል የለም። ሁለት አይነት ስላይድ እንዳለ ለማሳየት ያህል ነው እዚህ ጋር ሁለቱን ማሳያችሁ። አሁን እኛ የምናየው ፕሪፔርድ የሆነው ደግሞ የተዘጋጀው ይሄ ሞኖኮት ሩት ሳምፕል ነው የምናየው ማለት ነው። እንግዲህ ፕሮሲጀሩ ነው ማሳያቸው እንጂ ቀጥታ አንድን ነገር ኦብዘርቭ ለማድረግ አይደለም። እኔ ግን ፕሮሲጀሩ ነው ማሳያቸው ማለት ነው። በቅደም ተከተል እንዴት ነው የምንጠቀመው የሚለውን ለማሳየት ያህል እዚህ ጋር የተዘጋጀውን ስላይድ ነው የምንጠቀመው ማለት ነው። ስለዚህ እዚህ ጋር ስቴጅ አለ፣ ከዛ ደግሞ ስቴጅ ክሊፕ አለ። እቺ ስቴጅ ክሊፕ ጥቅሟ ምንድን ነው? ይሄንን ስላይድ ከዚህ ከስቴጅ ክሊፕ ጋር አንድ ላይ አታች አድርጋ የምትድልን ማይክሮስኮፕ አካል ነች ማለት ነው። ሎክ እንግዲህ ስቴጁን በትክክል አስቀምጠናል። እዚህ ጋር ስቴጅ ኮንትሮለር እንጠቀማለን። ስቴጅ ኮንትሮለር ከተጠቀምን በኋላ እቺ ስላይድ ስትሬት አፐርቸር ላይ ኦፕኒንግ እሱ ላይ እስከሚያርፍ ድረስ አድጀስት እናደርጋለን ማለት ነው። እና ይሄንን ስላይድ ስንመለከት አንድን ኦብጀክት ጥናት የምናደርግበት ሰዓት በየትኛው ኦብጀክቲቭ ሌንስ ነው መጀመሪያ የምንጀምረው የሚለውን ነገር ነው የምናየው ማለት ነው። እንግዲህ መጀመሪያ የምንመለከተው ምንድን ነው? በሎ ኦብጀክቲቭ ፓወር ነው። ባለፈው በትምህርታችን ላይ እንግዲህ እዚህ ኖዝ ፒስ ላይ ብዙ አይነት ኦብጀክቲቭ ሌንሶች አሉ። የምንጀምረው መጀመሪያ በዚህ በላወር ኦብጀክቲቭ ሌንስ ነው። ፋይቭ ታይምስ ማግኒፊኬሽን ፓወር ያለውን ሎ ፓወር ኦብጀክቲቭ እንጠቀማለን። ምንም እንኳን እዚህ ጋር ኦብዘርቭ የምናደርገው ኦብጀክት ላወር ኦብጀክቲቭ ሌንስ ቢያስፈልገውም እኛ ግን እስከ መጨረሻ ድረስ
ይሄንን ኦብጀክት በሁሉም ኦብጀክቲቭ ሌንሶች ያፈራረቀን በቀደም ተከተል ነው ምን ነው ማለት ነው። ስለዚህ በዚህ በሎ ኦብጀክቲቭ ሌንስ እና ያለን ኮርስ አድጀስትመንት በመጠቀም እዚህ ጋር ምን እናረጋለን ማለት ነው ስቴጅ ኖር ላይ ነርታች በኮርስ አድጀስትመንት እዚህ ጋር በመጠቀም ልክ እዚህ ላወር ኦብጀክቲቭ ሌንስ ጋር ስቴጁን እናንቀሳቀሳለን ማለት ነው። ላወር ኦብጀክቲቭ ጋር እናንቀሳቀሳለን እንደዚህ ወደ ላይ እና ወደ ታች እናረጋለን። እዚህ ጋር እንደምታዩት ወደ ላይ ወደ ታች በዚህ በኮርስ አድጀስትመንት ልክ እዚህ ጋር የተመጣጠነ ላይት በደንብ መምጣት እስከሚችል ድረስ በዚህ ደግሞ በስቴጅ ኮንትሮለር እዚህ ጋር ምናያት ኦብዘርቭ የምናረገው ፓርት ወይም ህዋስ አፐርቸር እቺ የስቴጁ ቀዳዳ ላይ ጫፏ መሃል ላይ እስከምትሆን ድረስ አድጀስት እናረጋለን ማለት ነው። ወደ ፊት ወደ ኋላ እንደምታዩት ወደ ቀኝ ወደ ግራ እያደረግን ሙቭ እያደረግን እንደዚህ በዚህ በስቴጅ ኮንትሮለር ወደ ፊት ወደ ኋላ ወደ ቀኝ ወደ ግራ እያደረግን መሃል ላይ አድጀስት ካደረግን በኋላ በዚህ በላወር ኦብጀክቲቭ ሌንስ ኦብዘርቭ ማድረግ እንጀምራለን። ተመልከቱ እዚህ ጋር የምታያቸው የኦብጀክቲቭ ሌንስ መጠኖች ይለያያሉ። አሁን የኮርስ አድጀስትመንት ዋናው ጠቀሜታ ምንድነው? እዚህ ጋር አሁን በዚህ በላወር ኦብጀክቲቭ ሌንስ ካየን በኋላ በሚድል ኦብጀክቲቭ ሌንስ ደግሞ ሮቴት አድርገን እናያለን ማለት ነው። በዚህን ወቅት ተማሪዎች ጥንቃቄ የምናደርገው ምንድነው? የላወር ኦብጀክቲቭ ሌንስ እና የሌሎቹ ኦብጀክቲቭ ሌንስ መጠናቸው ቁመታቸው ስለሚለያይ ስላይዱን እንዳይሰብርብን በዚህ በኮርስ አድጀስትመንት በላወር ኦብጀክቲቭ ካየን በኋላ ትንሽ ወደ ታች ዝቅ እናደርጋለን ማለት ነው። ከዛ ከላወር ኦብጀክቲቭ ሌንስ ወደ ሚድል እንደዚህ አድጀስት አድርገን ኦብዘርቭ የምናደርገውን ነገር ኦብዘርቭ እናደርጋለን ማለት ነው። ኦብዘርቭ እናደርጋለን። ከዛ ደግሞ ቀጥለን ልክ አንድን ኦብጀክት እዚህ ጋር ስናይ ፋይን አድጀስትመንት እንጠቀማለን። ፋይን አድጀስትመንት እንግዲህ ምንድነው ጠቀሜታው? ኢት ሬጉሌትስ ዘ ዲስታንስ ቢትዊን ዘ አይፒ እንደ ዘ ኦብጀክት። ፋይን አድጀስትመንት እንግዲህ ዋና ጠቀሜታው ምንድነው? ኢን ኦርደር ቱ ጊቭ ኖ ክላሪቲ ኦፍ ዘ ኦብጀክት። እዚህ ጋር የምንመለከተው ኦብጀክት ክሊር የሆነ ኢሜጅ እስከሚያሳየን ድረስ እያስተማመን ቀስ ለቀስ ቀስ እያልንችን ፋይን አድጀስትመንት እንጠቀማለን ማለት ነው። ቀስ እያልን ነው የምናንቀሳቅሰው። ጥርት ያለ ምስል ልክ ካሜራ ፎቶ ስናነሳ ጥርት ያለ ምስል እስከሚታይ ድረስ እንደምንጠብቀው እዚህ ጋር በፋይን አድጀስትመንት ጥርት ያለ ምስል እስከምናይ ድረስ ቀስ እያለን እያንቀሳቀስን እንጠቀማለን ማለት ነው። ልክ በሚድል ኦብጀክቲቭ ላይ ማየት ካየን በኋላ ተመልከቱ እዚህ ጋር አሁን ስቴጁን ወደ ላይ እና ወደ ታች ማድረግ የሚጠቅመን ቅድም እንደነገርኳችሁ እዚህ ጋር የኦብጀክቲቭ ሌንሶቹ ቁመታቸው ስለሚለያይ ስላይዱን እንዳይሰብርብን አሁንም ኮርስ አድጀስትመንት ተጠቅመን ስቴጁን ወደ ታች እናደርጋለን ማለት ነው። አለዛ በላወር እና በሚድል ኦብጀክቲቭ ሌንስ ያየንበትን ዲስታንስ ብንጠቀመው ስላይዱን ሊሰብርብን ይችላል። ስለዚህ ተማሪዎች በምትጠቀሙበት ሰዓት ልክ ይሄንን ሃየር ማግኒፊኬሽን ፓወር ስትጠቀሙ ስላይዱን ወደ ታች ማድረግ እንዳትረሱ ማለት ነው። ዝቅ ካደረግን በኋላ አሁንም አድጀስት እናደርጋለን ማለት ነው። በዚህ በስቴጅ ኮንትሮለር አድጀስት እናደርጋለን። መሃል ላይ ላይት የሚያርፍበት ላይ የኛ የምናየው ስፔሲመን እዛ ላይ በትክክል ማረፉን በደንብ አድርገን ቼክ እናደርጋለን ማለት ነው። ቼክ እናደርጋለን። ፋይን አድጀስትመንት እንጠቀማለን። እዚህ ጋር ጥርት ያለ ምስል እስከምናይ ድረስ ሻርፕ ፎርቲስ ሻርፕነስ፣ ጥርት ያለ ምስል ክላሪቲው ጥርት ብሎ እስከሚታይ ድረስ እንጠቀማለን ማለት ነው። ልክ እንደዚህ ካያየን በኋላ መጨረሻ ላይ የምናየው ምንድን ነው? በሃይ ማግኒፊኬሽን ፓወር ከተጠቀምን በኋላ ወደ ኦይል ኢመርጅን ነው የምንሄደው ማለት ነው። ወደ ኦይል ኢመርጅን ሄድን ማለት ነው። ኦይል ኢመርጅን በምንጠቀምበት ሰዓት ተማሪዎች፣ እዚህ ጋር አንድ ማወቅ የሚጠበቅብን ነገር ዊ ኒድ ዋን ድሮፕ ኦፍ ኦይል። እዚህ ጋር ለምሳሌ የተዘጋጀ ስላይድ ቢሆን እዚህ ጋር ኦይል ኢመርጅን ላይ ምንድን ነው እኛ እዚህ ጋር እየተጠቀምን ያለ ነው የተዘጋጀ ስላይድ ነው። ነገር ግን እኛ በራሳችን የምናዘጋጀው ቢሆን ኖሮ ዋን ድሮፕ ኦፍ ኦይል እንጠቀማለን ማለት ነው። ዋን ድሮፕ ኦፍ ኦይል ከተጠቀምን በኋላ ቅድም እንደነገርኳችሁ ፕሮሲጀሩን ጠብቀን ስላይድዋን ከበር ስላይድዋን ቀስ ብለን ከሸፈነ በኋላ ኤር በብል እንዳይገባ አድርገን በደንብ አድርገን እንደዚህ ጫን ብለን ኤር በብሉ ሲወጣ እናስቀምጣለን ማለት ነው። ምን ለማሳየት ነው? እዚህ ጋር ኦይል ኢመርጅን ስንጠቀም ዊ ኒድ ዋን ድሮፕ ኦፍ ኦይል፣ ዋን ድሮፕ ኦፍ ኦይል እንጠቀማለን ማለት ነው። እንግዲህ በዚህ በኦይል ኢመርጅን ከላወር ኦብጀክቲቭ ላይ ተጀምረን እስከ ኦይል ኢመርጅን እዚህ ጋር ኦብዘርቭ የምናደርገውን ነገር ለማየት ሞክረናል ማለት ነው። እዚህ ጋር እንግዲህ ማየት የምንፈልገውን ነገር ጨርሰናል። ምንድን ነው የምናደርገው?
ما يتمن فتقون نقرأ يتمنى الكسب لن تايين بوهان إيشي ستيج كليفون لزينا نكسا كسرنا إيشي نسلايدوان إنناوات عدلان مالاتن كاواتان بوهانا من دنو من نارجو كاسكمتان بوهانا مجمّر يا مايكروسكوبو ودنا بربت ودا لار أوبجكتيف لينس أرجستن أرجعنا أرجستن أرجعنا بذي بكورس أرجستمنت بذي مرك أستقطن الناس كم متعلم هذا ولا من إنه من هذا إنجيل مايكروسكوب نستخدمه نقدر فروس جورن شرطنا زيكا سوكيت لايت سورس تيليفيل سورس نالا كعادة مارسنا نالا كعادة خالد كعادة بخارا يهدن سوكيت لذين تمت مادن مارسنا أسبلن ودنا بربت أنت مت مادن أنت مت مادن أسبلا شلون مت مت موت ليلو شيء مايكروسكوب فكرة في داي غردو لكن دزي كتمت من بوهلا شين نايت دامو ما فيهم دزي مزجات شلون دان رسا كذا ولا من من نرجعو بعد غاو أبوران داي هكاو لك مايكروسكوب من كتمت من بوهلا ثماره تنكاكي مستعرض من دلناو زيكا لينسو شو من ما نشاشا جاتشي نكاتشو عيجا بامارتن جاتشي نكاتي لبتن بجاتشي نكاتي لبتن من لينسو شو زيكا قصاشا نكومالت مايتم نفلقو نجر لكن يعني نحن نحن نجر مايتم دمان نجر مايكروسكوب لينسو شو قصاشا نكاتشو مالت عند النجر زيكا ودا ايتيس مختلى لفايشو مالتن لينسو نصف مونا لبت مالتن ثلاثي سدد تارجل مايكروسكوب باتشن كتكامل بوهالا من الوقت قصاشا نعمل كالا عاد بتل نتأهل نوع بتبجك أهنيتها أدت النارق إنك وشاشة ينورو أبارة دينكوا ندي كارتن بحرة من دون من النارقوا أبارة دينكوا هنا ندي الشفط نرجع تزوي تزمن لك مجمع رأس النارسا عندنا برا هنا الميكروسكوب كومبوند لايت ميكروسكوب بقولة الجاتشن መቀመጥ ወደሚገባ ቦታ ልክ ስናመጣ እንደደረግነው በሁለት እጃችን ነው እንደዚህ ምን ይዞ ማለት ነው በሁለት እጃችን ከያዝን በኋላ ወደ መቀመጥ ባለበት ቦታ ወስደን እንግዲህ የዛሬ ትምህርታችን እንግዲህ ይሄን ይመስላል ያንዳንዱን ፕሮሲጀር ተከትለን ኮምፓውንድ ላይት ማይክሮስኮፕ እንዴት ነው የምንጠቀመው ስቴፑን ተጠብቀን ያንዳንዱን ከመጀመሪያ እስከ መጨረሻ እንዴት እንደምንጠቀም እንግዲህ እያንዳንዱን ስቴፕ ለማየት ሞክረናል ቀጣይ በሌሰን 8 ጀነራል ላብራቶሪ ሴፍቲ ሩልስ በሚለው ርዕስ እስከምንገናኝ ድረስ ሰላም ሁኑ ቻው ለጻይነ ላስተማረን ሰው ግን ከኑ ጀለማ ለማልጀ